بسم آب وولد ومنفس قدوس أهد واملاك آمين سنكسار زورا سني عند املاك بهنا باب بول بمنفس قدوس سني هارات بزچكن ابا موسى صليم بسماتنت موت سوچ كغرلو يتنسى ين قدوس يادنقطال ارسو اسقدمو منغست سماياتن گفتوات نبرنا ارسو بسگاو تنكارا بسراو مايلنيا نبر يبلانا يتطا يقمانا يمنسرم نبر يگرلالم مانم ليقواقوامو ايچلم نبر عند بگ باند گزي چرسو اندمي بلانا عند فيقن وين طج اندمي تطا سلرسو تنگروال ارسو صاين لمياملكو سووچ اگلگاي نبر ብዙ ጊዜም ወደ ፀሐይ ያንጋጠጠ ፀሐይ ሆይ አንተ አምላክ ከሆን ካነጋግረኝ ይል ነበር። ደግሞም በልቡ የማላውቅ ሆይ ራስን አሳውቀኝ ይል ነበር። ከዚህ በኋላ በአስቄጥስ ገዳም ያሉ መነኮሳት እግዚአብሔርን ያውቁታል ያዩታልም እያሉ ሲነጋገሩ ሰዎችን ሰማቸው። ያን ጊዜም ተነሳ፣ ሰይፉን ታጥቆ ወደ አስቄጥስ ገዳም ሄደ። በደረሰም ጊዜ አጳስጦስ አገኘው። አጳስጦስም ፈራው። ሙሴ ጸሊምም እውነተኛውን አምላክ ታሳውቁኝና ታስረዱኝ ዘድ ወደ እናንተ መጣው አለው። አጳስጦስም ወደ አባ መቃርስ ወስዶ አገናኘው። እርሱም ተቀብሎ ሃይማኖትን አስተማረው። እንዲህም አለው፣ ታግሰ የማስተምርን ከጠበቅ እግዚአብሔርን በሚገባ ታየዋለህ። ከዚህ በኋላ የክርስትና ጥምቀትን አጥምቆ አመነኮሰው። ከብዙዎች ገድለኞች ቅዱሳን ይልቅ ብዙና ጽኑ ገድልን መጋደል ጀመረ። ሰይጣንም ቀድሞ ሲሰራው በነበረ በመብሉና በመጠጡ በዝሙቱም ይዋጋው ነበር። እርሱም በራሱ ላይ የሚደርስበትን ሁሉ ለአጳስጦስ ይነግረው ነበር። እርሱም አጽናንቶ ሊሰራው የሚገባውን ያስተምረው ነበር። ከገድሉ ብዛትም የተነሳ አረጋውያን መነኮሳት በሚተኙ ጊዜ ብቶቻቸውን በመዞር ውሃ መቅጃዎቹን ወስዶ ውሃ መልቶ በየቤታቸው ደጃፍ ያኖር ነበር። ውሃው ከነርሱ ሩቅ ነበርና እንዲህም እያደረገ በመጋደል ለብዙ ዘመናት ኖረ። ሰይጣንም በርሱ ቀንቶ በእግሩ ውስጥ አስጨናቂ ሆነም ዓመታትን መታው። ተኝቶም እየተጨነቀ ብዙ ቀን ታመመ። ከዚህ በኋላ የመታውና የሚፈታተነው ሰይጣን እንደሆነ አውቆ ስጋውን በሳት ተለብልቦ እንደደረቀ እንጨት እስቲሆን ድረስ ተጋሎን አገልግሎቱን አበዛ። እግዚአብሔርም ትግስቱን አይቶ ከደዌው ፈወሰው። የሰይጣንንም ጦር ከርሱ አራቀለት። የመንፈስ ቅዱስም ጸጋ አደረበት። ወደ እርሱም 500 ወንድሞች መነኮሳት ተሰበሰቡ። በእርሱም ላይ አበሚኔት ሆነ። ከዚህ በኋላ ቅስና ሊሾሙት መረጡት። በቤተ መቅደስም በሊቀ ጳጳሳቱ ዘንድ ባቆሙት ጊዜ ሊቀ ጳጳሳቱ አልፈቀደም ነበር። አረጋውያንም ይህንን ጠቋራ ለምን አመጣችሁት ከዚህ አውጡት አላቸው። እርሱም መልክ የከፋ ጠቋራ ሆይ መልካም አደረጉብህ በማለት ራሱን እየገሰጸ ወጣ። ከዚህ በኋላ ዳግመኛ ሊቀ ጳጳሳቱ ጠራውና እጁን በላዩ ጭኖ ቅስና ሾመው። እንዲህም አለው፣ ሙሴ ሆይ እነሆ በውስጥም በውጭም ለምን አነጭ ሆነ? በአንዲትም ዕለት ቅዱሳን አረጋውያን ወደ እርሱ መጡ። በእርሱም ዘንድ ውሃ አልነበረም። እርሱም ከባቱ ብዙ ጊዜ ወጣ ገባ ይል ነበር። ከዚህ በኋላ ብዙ ዝናብ ዘንሞ ጉድጓዶቹን ሁሉ ሞላ። አረጋውያንም ለምን ብዙ ጊዜ ወጣ ገባ ትል ነበር ብለው ጠየቁት። እርሱም እግዚአብሔር ውሃ ካልሰጠኝ ቅዱሳን አገልጋዮችን ምን አጠጣችኋለሁ ብለው ነበር
በቸርነቱም ዝናብ ልኮልን ውሃን አገኘን አላቸው። ባንዲትም ዕለት አባ ሙሴ ከአረጋውያን ጋር ወደ አባ መቃርስ ሄደ። አባ መቃርስም የሰማዕትነት አክሊልን ያለው ከእናንተ ውስጥ አንዱ ነው ያለው አላቸው። አባ ሙሴም አባቴ ወይ ምናልባት እኔ ሆናለሁ በሰይፍ የገደለ በሰይፍ ይገደል ዘንድ አለው የሚል ጽሑፍ አለና ብሎ መለሰ። ከዚህ በኋላ የበርበር ሰዎች መጡ። አባ ሙሴም ከእርሱ ጋር ያሉትን መነኮሳት እነሆ የበርበር ሰዎች ደረሱ፣ መሸሽ የሚፈልግ ይሽሽ አላቸው። እነርሱም አባታችን አንተን አትሸሽም አንተስ አትሸሽምን አሉት። እርሱም በሰይፉ የገደለ በሰይፉ ይገደላል ስለሚለው የእግዚአብሔር ቃል እነሆ ያችን ቀን ለብዙ ዘመናት ስጠብቃት ኖሬአለሁ አላቸው። ወዲያውኑም የበርበር ሰዎች ገብተው በሰይፍ ገደሉት። መሸሽሽ ስላልፈለግ ከእርሱ ጋር 7 መነኮሳት ተገደሉ። አንዱ ግን ከምንጣፍ ውስጥ ተሰወረ። የእግዚአብሔርንም መልአክ አየ። በእጁም አክሊል ነበር። እርሱም ቆሞ ይጠብቅ ነበር። ይህንንም ባየ ጊዜ ከተሰወረበት ወጣ። የበርበር ሰዎች ገደሉት። የሰማዕትነት አክሊልንም ተቀበለ። ወንድሞች ሆይ ከሃዲና ነፍሰ ገዳይ ቀማኛና ዘማዊ የነበረውን ለውጣ ደግ አባት መምህርና የሚያጽናና ለመነኮሳትም ሥርዓትን የሠራ ካህን እንዳደረገችው በሁሉም አብያተ ክርስቲያናት ስሙ እንዲጠራ እንዳደረገችው የንስሐን ኃይሏን ተመልከቱ። ሥጋውን በአስቄትስ ገዳም ደርምስ በተባለ ቦታ ለዘላለም ይኖራል። ከእርሱም ብዙዎች ድንቆችና ታምራት ይታያሉ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን። በረከቱ ከእኛ ጋር ለዘላለሙ ትኖር አሜን።